አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሃል ቻናል ቤተሰቦች፣ ውድ የአገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። በያላችሁ በሰላማችሁ ብዝት ይበልልኝ። ዛሬ ደስ ስላለኝ ደስታዬን ላካፍላችሁ ነው የመጣሁት። ዛሬ ፒኖ መጥቶልኛል። በጣም ነው ደስ ያለኝ። አልሐምዱሊላህ በጣም ደስ ብሎኛል። ከጎን የሆናችሁ አይዞሽ በርቺ ጠንክሪ እያላችሁ ለምታበረታቱኝ እጅግ በጣም ነው የማመሰግነው። እጅግ በጣም ትልቅ ክብር አለኝ። ክበሩልኝ፣ አትጥፊ፣ ልቀቂ ቪዲዮ እያላችሁ ታበረታቱኝ ያላችሁ በጣም ነው የማመሰግነው። ሱፐር ቻት እና ሱፐር ስቲከርም የላካችሁልኝም በጣም አመሰግናለሁ። ክበሩልኝ፣ ጀዛክላሁ ኸይረን፣ በጣም ነው የማመሰግነው። እውነት በጣም ደስ ብሎኛል በእናንተ ላይ ነው። አሁንም ደግሞ ለመከፈል ያብቃኝ ኢንሻአላህ። እና ምንድን ነው ፒኑ መጥቶልኛል። በጣም ነው ደስ ያለኝ። በጣም በጣም ደስ ብሎኛል። በጣም ነው የማመሰግነው። ኑሩልኝ፣ ክበሩልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነትን አላህ ይወፍቀን። መዋደድን አገራችን ሰላም ትሆንልን። በያላችሁበት ሰላማችሁ ይብዛልኝ።